ሰላም ጤና ይስጥልኝ ውድ የስኬቱብ ቤተሰቦች ዛሬ ጀላችሁ የመጣሁት ስለ ተምኔል አሰራር ነው የዩቲዩብ ተምኔላችንን በቀላሉ እንዴት አድርገን እንሰራዋለን ከሰራን በኋላ እንዴት ወደ ዩቲዩብ ቻናል አፕሎድ እናደርጋለን አብረን እናየዋለን ያቹ ካፕ ስቶር ላይ ፎንት አፕን እናወርዳለን አፕ ስቶር ላይ ወርደን ፎንቶ አፕ ካወረድን በኋላ ከዛ በኋላ ያለውን ቀጥ ያሳያችኋለሁ የኔ እዚህ ጋር አሁን ስላወረደው በፍጥነት ነው የሚወርደው የናንተ ቀስ ብሎ ነው የሚወርደው ተጠብቁታላችሁ ትንሽ ኦኬ እዚህ ጋር አሁን የኔ ወርዷል ጨርሷል ቀጥታ ወደ አፑ እንሄዳለን ካሜራ የሚለውን ተጭነን ወደ ፕላን ኢሜጅ የሚለውን እንጫንና የተምኔል ሳይዛችንን እናደርጋለን የተምኔል ሳይዛችን 1280 720 ደነን እንጫናለን አሁን እዚህ ጋር የከለር ምርጫችንን እንመርጣለን እኔ ለጊዜው ይሄን መርጫለሁ እናንተ የተመቻችሁን አስገቡ ኦኬ በመቀጠል የባክግራውንድ ያወረድነውን ሳይዝ ወደ ተምኔል ሳይዛችን ላይ እናስገባለን ሳይዙን እናስተካክለዋለን እዚህ ጋር በአይፎን እኔ የምጠቀመው 402 በ227 ነው እዚህ ጋር በጣም አስተካክለን ማስገባት አለብን ኦኬ እዚህ ጋር ሴቭ አድርገናል ማስታወቂያ ይመጣል ያው እዚህ ጋር 1 ደቂቃ ነው ግማሽ ሰከንድ ኦኬ ሴቭ እናደርጋለን ሬስት የምትለውን ተጭነን ድጋሚ አዲስ ፔጅ እናመጣለን እዛው ፎንቶ አፕ ላይ ኢሜጅ ላይ በመሄድ የተምኔላችንን ሳይዝ ያወረድነው ሴቭ ያደረግነው መልሰን እንጭነዋለን እዚህ ጋር የፈለግነውን ከለር መቀየር እንችላለን እኔ ክሮም የምትለውን መርጫለሁ እናንተ የተመቻችሁን ስታይል አስገቡ በመቀጠል ጽሁፋችንን እናስገባለን ምን ለመጻፍ እንደፈለግን ለምሳሌ ናሽናል መስቀል ሴሌብሬት 2013 እኔ እንደዛ ነው የምጽፈው ናሽናል መስቀል ኦኬ ሴሌብሬት 2013 ሴሌብሬሽን ኦኬ የፈለጋችሁትን ስታይል መጠቀም ትችላላችሁ እዚህ ጋር የጽሁፉ እንዲያምርላችሁ ከፈለጋችሁ ገብታችሁ ቴክስት ላይ እንደዚህ መቀየር ትችላላችሁ ደመቅ ብሎ እንዲታይ ጽሁፉ ኦኬ አስተካክለን እናስገባለን እዚህ ጋር ናሽናል መስቀል ሴሌብሬሽን 2013 የሚለውን ኦኬ መሃል ላይ ወይ ዳር ላይ ማረክ አለብን ኦኬ ጨርሻለሁ እዚህ ጋር ሴቭ አድርገዋለሁ ቀጥታ ወደ ዩቲዩብ ቻናላችን ላይ
ተምኔል ሳይዝ ማስገባት እንችላለን ማለት ነው። እንግዲህ ይሄን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ላይክ፣ ሰብስክራይብ በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ